እንግዲህ አልহামዱሊላህ ልጅ ወጣ ያው ይዘውት ይወጡ ነው ያው እንደምታዩ ተቀለውታል በፕላስቲክ ነገር ሞቅ እንዲለው ማለት ነው እንዳይበርደው ሱብሃንአላህ ያው እንግዲህ ልጅም ራሱ አቀማቀቶት ያው ተሸክመውት ተቀርቅሮ አምስት ቀኑ ሲሰቃይ የነበረ ልጅ ዓለም ሁሉ ተጨንቆ ሚዲያ ሁሉ ተጨንቆ 24 ሰዓት ላይቭ ሲተላለፈ የነበረ ሞሮጁን ለማውጣት ከዛ ጉድጓዱስ ሱብሃንአላህ እንደምትመለከቱት ልጅ እዚህ ጋር ገና በህይወት ነው ያለው እየተነፈሰ ነው ይነቃነቃል እንደምትመለከቱት ያው በካሜራ አስገብተው ያዩት ነው ሱብሃንአላህ የሁሉ ህዝብ ተጨንቆ እሱም ይወጣበት ሰዓት ነው የሚጠብቀው እና በጣም ብዙ ሜትር ሄዷል ያው ደርሰውበት አዘነት እሱ ያለበት አካባቢ ናቸው ኢንሻአላህ እንግዲህ ያው እንደምትመለከቱት አላህ በሰላም ያስወጣው አሰላሙ አለይኩም ወራህመቱላሂ ወበረካቱ ኩብራትና ኩብራን የሙቤ ሚዲያ ቤተሰቦች እንግዲህም ዛሬ በሌላ ቪዲዮ ብቅ ብለናል የዛሬ ቪዲዮአችን በጣም አሳዛኝ የሆነ ቪዲዮ ነው የአምስት አመት ልጅ ሞሮኮ ሀገር ላይ ሲጫወት ውጪ ጉድጓዱ ሰርቆ ርቀቱ 60 ሜትር የሆነ እሱ ግን ወደ 62 ሜትር አካባቢ ላይ እዛው ውስጥ ተቀርቅሮ ስቃይ ነበር ልጅ ዓለም ሁሉ ተጨንቆ ሚዲያ ሁሉ ተጨንቆ 24 ሰዓት ላይቭ ሲተላለፈ ነበር አምስት አመት ማለት እዛ ጉድጓዱ ውስጥ አምስት ቀን ውስጥ ሱብሃንአላህ ያለ ምግብ ያለ መጠጥ አምስት ማለት የኔ ልጅ ይሄን የምታዩት እዚህ ጋር አምስት አመቱ ነው የሱ ኩያ ነው በጣም ነው የሚያሳዝነው والله እስኪ እንዴት እንደነበረ ጉርጋውስ ከገባ በኋላ ሲያወጡት ያለውን ቪዲዮ ተመልክተን እንምጣ ወዲየሙ በሚዲያ ቤተሰቦች እንደምታዩት ሞሮኮ ላይ ያሉ ወንድሞች በጣም ብዙ ተጨንቀው ረያን ሲወጣ ለማየት ከተለያዩ ከተማ ለመርዳት ለመተባበር በጣም ብዙ ሰው መጥቷል ሰው ሁሉ ተጨንቋል አምስት ቀን ሙሉ ልጁ እዛ ውስጥ ነው ያለው ያላህ ነገር ግን እዛ ውስጥ ያለ በህይወት ነው ያለው በዚህ ከመታየት ጠባብ ጉድጓድ ውስጥ ሱብሃንአላህ ያላህ ነገር ያላህ ቁድራ ሰው ሁሉ ተጨንቆ ወረጨላቸው እና ሌላ ማማራች ደግሞ የሞከሩት ነገር ቢኖር ያው አንድ ወጣት እሱን ወደታች በገመድ አስረው ወደታች ልከውት ነበር እና እንደምትመለከቱት ያው ሙከራ ያረጉ ነው በጣም ብዙ ፖሊሶች ብዙ ሰራተኞች ሱብሃንአላህ የሁሉ ህዝብ እና ይሄ ወጣት ከታች ወርዶ እስከ ተወሰነ ሜትር ከሄደ በኋላ የተወሰነ ሜትር ሲቀረው ትንፋሽ አጥሮት ኢማድ ይባላል እና ያው አልቻለም ያው ያወጡት ታይታላችሁ በጣም የቻለውን ያህል እሱም ጥሯል የተለያዩ ሰዎችም እንደዚህ ሞክሯል ግን በጣም ጠባብ ስለሆነ አቻለም እና ልጅ ትንፋሽ አጠረው አወጡት ያው እንደምታዩት መቆም ራሱ አቆጥቶት እንግዲህ አዝሮታል ያው እነሱ ይዘውት ነው ሱብሃንአላህ እና የሚገርም ነገር ነው ስለዚህ ሌላ ማማራጭ እንደገና ያው የሞከሩ ነው ያሉት ልጅ ለማውጣት እንጥቀናቸው አምስት ቀን ሙሉ ልጅ ይዘው ሱብሃንአላህ እናት በዚህ ሰዓት ምን ያህል ጭንቅ እንዳለት አስቡት ሱብሃንአላህ እና እንደምትመለከቱት ነው ልጅ አልቻለም ያው በቃ ተሸክመው የሆስፒታል ማለት ነው በቃ የቻለውን ያህል ሞክሯል ሱብሃንአላህ ያው እንግዲህ ልጅም ራሱ አቀማቀቶት ተሸክመውት እንደገና ደግሞ በሌላም ሙከራ እየሞከሩ ነው በጣም ማለት እየጣሩ ነው ልጁን ለማውጣት ከዛ ጉድጓዱስ ሱብሃንአላህ እንደምትመለከቱት ልጅ እዚህ ጋር ገና በህይወት ነው ያለው እየተነፈሰ ነው ይነቃነቃል እንደምትመለከቱት ያው በካሜራ አስገብተው ያዩት ነው ሱብሃንአላህ የሁሉ ህዝብ ተጨንቆ እሱም ይወጣበት ሰዓት ነው የሚጠብቀው ሱብሃንአላህ እንደምታዩት ልጅ ወደቀው ርቀቱ ጉድጓዱ 60 ሜትር ይሆናል ረያኑ ርቀት ያለው እሱ ግን ያለው 32 ሜትር ርቀት አካባቢ ነው እና በጣም ጠባብ ነው ስለዚህ እነሱ ማረግ ያለባቸው ከጎን ሌላ ጉድጓድ ቆፍረው ገብተው ለማውጣት ነው እንደዛም ይሞክሩት እንጂ ሌላ አማራጭ የላቸውም ይሄ ደግሞ ጊዜ ያው ይፈጃል ያው ተቆፍሮ እንትን እስከሚል ያው ሰራተኞች በተቻላቸው መጠን በፍጥነት
ያው ለሊትም አንዱ ሲናገር እንደውም አራት ቀን ይሆነኛል እዚ ሲሰራ አራት ቀን ሙሉ አልተኛውም ይያለ ነበር ሱብሃንአላህ እና የቆፈሩ ጉድጓድን ወደታች ወርደው በጎን በኩል ልጅን ማውጣት ነው ያለባቸው እንጂ ሌላ ኢላህ ኢላላ እና አሁን ጉድጓዱን የቆፈሩ ያው ወደሱ መድረስ አለባቸው በጎን አርግተው ቀስ ብሎ ሊያወጡት ነው እዚህ ጋር እንደምታዩት ይው የቆፈሩ ነው እሱን ለማውጣት እየመከሩ ነው እንግዲህ በጎን አርግተው ቀስ ብሎ የሆነ ብረት ነገር አስገብተው ነው መሰል እንዳ እና እየቆፈሩ ነው ይው ሊያወጡት እና በጣም ብዙ ሜትር ሄደዋል ያው ደርሰውበታል ወዲህ እሱ ያለበት አካባቢ ናቸው ኢንሻአላህ እንግዲህ ያው እንደምትመለከቱት አላህ በሰላም ያስወጣው ሱብሃንአላህ በጣም ይገርም ነገር ነው በጣም በጣም ያው እየመከሩ ነው ለሊት ቀን ሙሉ አራት ቀን ሙሉ እንደዚህ እየመከሩ የሰው ልጅ እዚህ ጠባብ ጉድጓድ ውስጥ ሱብሃንአላህ በህይወት ያአላህ ቁድራ አስባችሁታል እዚህ ጠባብ ጉድጓድ ውስጥ ንፋስ ያስገባለት አላህ አዘ ወጀል ሱብሃንአላህ አምስት ቀን ሙሉ ዓለም ነው ያደነቀጠው ዓለም ነው ሁሉ ለዚህ ልጅ ዱዓ ያረገው የተለያየ ጁማ መስጂድ ላይ መካ ላይ በየመስጂድ ሁሉ ጁማ ኹጥባ ላይ ዱዓ ሲደረግለት ነበር ለዚህ ልጅ ሱብሃንአላህ እንግዲህ አልሐምዱሊላህ ልጅ ወጣ ያው ይዘውት ይወጡ ነው ያው እንደምታዩት ተቀልወታል በፕላስቲክ ነገር ሞቅ እንዲለው ማለት ነው እንዳይበርደው ያው ይዘውት ይወጡ ወደ አምቡላንስ መኪና ትራንስፖርት ያረጉት ነው መኪናው ሲገባ ነው እንደምታዩት መኪናው ሲያስገቡት ሱብሃንአላህ እና አሁን በመኪና በትራንስፖርት መኪና ያው ቶሎ ወደ ሌላ ሆስፒታል እንዲደርስ የግዴታ እነሱ ማድረግ ያለባቸው ያው ሄሊኮፕተርም ቆሞ እየጠበቀ ነው ህዝቡን ተመልከቱ የሁሉ ፖሊስ የህዝብ ማት ሱብሃንአላህ የህዝብ ማት ሱብሃንአላህ ያው እዚህ ጋር ያው ሲያወጡትና መኪናው ሲያስገቡት የነበረ ነው ቀደም እንዳያችሁት እናቱን ተመልከቱ አታዛዝንም ምስኪና አዝና ግን በዚህ ሰዓት ከትንሽ ጊዜ በኋላ ወደ መኪና ወደ ትራንስፖርት እየወሰዱት ወደ ሄሊኮፕተር ይሄደ ያአላህ ቁጥር ሆኖ በዚች ጋር በዚህ ሰዓት ነው ረያን ነፍስየው ይወጣችሁና ወደ አኺራ ሄደው ሱብሃንአላህ ይገርማችኋል بقول الله للشعب المغربي ولكل الناس اللي كانت عندها امل يخرج ريان حي ان احنا شفنا إنا لله وإنا إليه راجعون بناتو لبيسبوچو الله صبر يستاچو قواون يستاچو يوزيغا وندموچ ازنو ያውሉ ሰዓት ዘለሊት ቆሞ ሲሰግዱ ዱዓ ሲያረኩለት የነበሩ በጣም አዝነው ተስፋ አርግተው ነበር ግን ኢንሻአላህ እንግዲህ ቪዲዮውን እንደተመለከታችሁት ነው አምስት ቀን ሙሉ ብዙ ሰራተኞች ብዙ ወጣቶች ጉድጓድ ውስጥ ገብተው የሱን ህይወት ለማዳን መከሩ አምስት ቀን ሙሉ እዛው በህይወት ያለ ልክ ሲወጣ ወደ አምቡላንስ መኪና ውስጥ ገብተው ወደ ሆስፒታል ሲወስዱት ነፍስያው ተወጣና ልጅ ወደ አኺራ ሄዳል ኢነ ሊላሂ ወኢና ኢለይሂ ራጂዑን አባካቹም በተለይ ሀገር ላይ ብዙ ቦታ የተለያየ ጉርጋዶች እንደዚህ ውሃም ያልፍበት ሽንት ውሃም ይደፋበት ብዙ እንደዚህ አይነት ጉርጋዶች ሀገር ላይ ስለሚኖር አባካቹን ልጆቻቹን ተጠንቀቁ ከዚህ ረያን ወደ አኺራ ሄዷል ግን ከዚህ ነገር ደሞ እኛ መማር አለብን ልጆቻችን ሐላፊነት አለብን የልጆቻችንን በደም መጠበቅ አለብን ሲጫወቱ ውጪ መጥፎ ቦታ ላይ እንዳይጫወቱ መጥፎ ጉድጓዶስ እንዳይወድቁ መጥፎ አደጋ እንዳይደርስባቸው ሐላፊነታችን መጠበቅ አለብን ለምን ነብያችን ማስተምሯል ኩሉ ራኢን መስኡልን አን ራኢቱ ሁሉ ለሐላፊነቱ ተጠያቂ አለበት ግን ሁሉ ነገር ኢንሻአላህ መቀደር ነው አላህ ሲለው ነው ግንኛ ደግሞ ሰበቡ ማድረስ አለብን አባካቹን ልጆቻቹን ተጠንቀቁ ቴክ ኬር አርጉ
ከዚህ ነገር እንማር። ዛሬ እየላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና ፍቅር እመኝላችኋለሁ። በተረፈ ቪዲዮን ላይክ ማታክተርሱ ሙሳ ላይክ ሼር ኮሜንት አድርጉ። ባይ ባይ ሰላም አለይኩም።